ሰላም እንዴት ናችሁ? አሁን ከዚህ ቀደም በነበረው ቱቶሪያል ላይ ስለ አላይን እና ስለ ቪ አላይን አይተን ነበር፣ ሁለት አትሪቢዩቶች የቴብል። አሁን ደግሞ ስለ ሴል ፓዲንግ እንዲሁም ደግሞ ሴል ስፔሲንግ እናያለን ማለት ነው። አትሪቢዩቶች ሴል ስፔሲንግ አትሪቢዩት ኦፍ ቴብል ኢዝ ዩዝድ ቱ ስፔሲፋይ ዘ ዲስታንስ ቢትዊን ሴልስ ኢን ቴብል ነው ማለት ነው። በሴሎች መካከል ያለውን ስፔስ ለመወሰን ሴል ስፔሲንግ የሚለውን እንጠቀማለን። ዘ ሴል ፓዲንግ አትሪቢዩት ኦፍ ቴብል ኢዝ ዩዝድ ቱ ስፔሲፋይ ዘ ሴል ስፔሲንግ ቢትዊን ዘ ኮንተንት ኦፍ ሴል ኤንድ ዘ ኢነር ዎልስ ኦፍ ዘ ሴል ማለት ነው። ይሄ ደግሞ ኮንተንት ማለትም ከመሃል ያለው ኢሜጅም ሊሆን ይችላል፣ ቴክስትም ሊሆን ይችላል፣ በሱና በቦርደሩ መካከል ያለውን ርቀት የምንወስንበት ነው። ጃቫ ኤፍኤክስ ላይ ልታውቁት ትችላላችሁ። ሴል ፓዲንግን እዛ ነው እኔ መጀመሪያ ላይ ያወቅኩት። አሁን እዚህ ጋር ኤግዛምፕል አለ። ይሄ ኤግዛምፕል ውጤቱ ይሄን ይመስላል። ሪዛልት ይሄ ነው። ሁለት ናቸው፣ ሁለት ቴብሎች ናቸው። የመጀመሪያው ቴብል ስሞል ስፔሲንግ አለው። ማለትም ይሄኛው የምታዩት ወፈር ያለው እሱ ቦርደሩ ነው። በቦርደሩና በእንትኑ መካከል 10 ፒክስል አለ። ስሞል ስፔሲንግ ነው፣ ነገር ግን ላርጅ ፓዲንግ ነው ያለው። እዚህ ጋር በምታዩበት ጊዜ በስሞል ስፔሲንግ ወይም ላርጅ ፓዲንግ በሚለውና በቦርደሩ በሴሉ ቦርደር መካከል ሰፊ ርቀት አለ። 30 ስላረጉት ነው። እዚህ ጋር እንደምታዩት ስፔስ 10 ፒክስል ፓድ ደግሞ 30 እና በሚያገላብጡበት ጊዜ ደግሞ ስፔሱን 30 ፓዱን 10 በሚያደርጉበት ጊዜ ላርጅ ስፔሲንግ በሚለውና በቦርደሩ መካከል በሴሉ ቦርደር መካከል ያለው ርቀት ይጠባል 10 ፒክስል ስለሚሆን ፓዲንግ ማለት እንደዛ ነው። በቴብሉ ቦርደር እና በሴሎቹ እንዲሁ ደግሞ ሴሎች እርስ በርሳቸው እሱ ደግሞ ሴል ስፔሲንግ ይባላል ማለት ነው። እንደምታዩት ይሄኛው ሰፋ ያለ ነው 30 ፒክስል ስለሆነ ማለት ነው። እና ይሄንን እንሰራዋለን ማለት ነው። እኛ እዚህ ጋር ምን አደረገ መሰላችሁ? ቦርደሩን 5 አደረገው። ከዛ ሴል ስፔሲንግ 10 ሰጠ፣ ሴል ፓዲንግ 30 ለአንደኛው ቴብል። የአንደኛው ቴብል ከዚህ ጀምሮ እስከዚህ ነው እና ቴብል ሮ በሚል አንድ ሮ ብቻ ነው ያለው። እንደምታዩት አንድ ሮ ብቻ ነው። ሁለቱንም አይታችሁታል። ሁለቱም ቴብል እና የመጀመሪያው ስሞል ስፔሲንግ አለ፣ ላርጅ ፓዲንግ አለ። የጻፈው እንትኑን ከቲአርም አይደለም ከቲዲም አይደለም ወይም ከቲኤች አይደለም የሚጻፊት ጋር ነው። ሴል ስፔሲንግ እና ሴል ፓዲንግ በአጠቃላይ ቴብሉ ላይ ነው ማለት ነው። እንዲሁም ደግሞ በተመሳሳይ ይሄኛው ተገላቢጦሽ ማለት ነው። ሴል ስፔሲንጉን 30 ሴል ፓዲንጉን 10 አደረገው። ሌላ ነገር የለውም። አሁን ይሄንኛ እዚህ ጋር ጽፈን እናያለን ማለት ነው። እሺ ቴብል እንበልና ቴብል ከዛ ቦርደር 5 እንበል 5 እንስጠው። አንድ ብቻ ነው እኛ ቴብል የምንሰራ። ሴል ፓዲንግ ብለን ስንት እንስጠው? 30 እንስጠው መጀመሪያ። ሴል ስፔሲንጉን ደግሞ 10 እንስጠው። እነሱ እንዳረጉት እዚህ ጋር አንዱን ወደ ታች እናወርደው ይታየናል በደንብ። ከዛ እዚህ ጋር ሌላ የረሳነው ነገር ያለ አይመስለኝም። አንድ ሮ ብቻ ነው ያለው። እዚህ ሮ ላይ ሁለት ዳታዎች አሉት። ስለዚህ ኮፒ እናደርጋለን። እዚህ ኮንትሮል ፕላስ ቪ እዚህ ጋር ሴል ፓዲንጉ ከሴል ስፔሲንግ ውስጥ ስለሚበልጥ መጀመሪያ ላርጅ ፓዲንግ ከዛ ስሞል ስፔሲንግ ነው ማለት ነው ከታች። ስለዚህ አሁን ይሄን ሪፍሬሽ እንለዋለን ማለት ነው። እዚህ ጋር ሪፍሬሽ ጫና ማለት የሚጠበቅብን እዚህ ጋር እንደምታዩት ላርጅ ፓዲንግ ይሄው ሰፊ ነው። ስፔሲንጉ ግን በሴሎች መካከል እና በቴብሉ እና በሴሎች መካከል ያለው ርቀት እንደምታዩት ጠባብ ነው 10 ፒክሰል ስላደረኩት ማለት ነው። ይሄንን አቀያየር መሞከር እንችላለን። ይሄኛውን ወደ 30 ይሄኛውን ደግሞ ወደ 10 ብንቀይረው ተገላቢጦሽ ይሆናል ማለት ነው። ስለዚህ ይሄኛውን ደግሞ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ እቺን ደግሞ ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ እንላለን። ስሞል ፓዲንግ ይሆናል፣ ላርጅ ስፔሲንግ ይሆናል ማለት ነው። ቀደም ግን ተገላቢጦሽ ነበር፣ ላርጅ ፓዲንግ ስሞል ስፔሲንግ ነበር። አሁን እዚህ ጋር ሪፍሬሽ ነው የምንለው። ሪፍሬሽ የምንልበት ጊዜ እንደምታዩት አሁን ስፔሲንጉ ሰፋ፣ በቴብሉና በሴሎች መካከል እንዲሁም ደግሞ በሴሎች እርስ በርስ መካከል ያለው ርቀት ሰፊ ሆኖ፣ ነገር ግን በኮንተንቱና በቴብሉ በሴሎች ቦርደር መካከል ያለው ርቀት ግን ጠባብ ነው። 10 ፒክስል ብቻ ስላደረግ ነው ማለት ነው። አሁን ደግሞ ቀጣይ ምን እናያለን? ሴል ስፔሲንግ እና ሴል ፓዲንግን ካየን አሁን ቴብል ሴክሽኖች የሚለው እናያለን። ቴብል ሴክሽኖች የሚለው ቴብል ሴክሽን የሚለው መጽሐፍ መደርደር የባዮሎጂ ሴክሽን የፊዚክስ ሴክሽን እንደሚባለው ሁሉ እዚህ ጋር ደግሞ ቴብሎች ሶስት ሴክሽኖች አላቸው። የመጀመሪያው ቴብል ሄድ ነው፣ ሁለተኛው ቴብል ቦዲ ነው፣ ሶስተኛው ቴብል ፉት ነው። ቴብል ሂደርም አይደለም ቴብል ፉተርም አይደለም፣ ቲ ሄድ እና ቲ ፉት እና ቲ ቦዲ ማለት ነው። ሂደር የሚለው ፈርስት ሴክሽን ኮንቴንስ ሂደር ኢንፎርሜሽን ሰች አስ ኮለመን ኔምስ ማለት ነው።
ቲ ቦዲ የሚለው ደግሞ ቴብልስ ፕራይመሪ ዳታ ኢፍ ዶክመንት ሃዝ መልቲፕል ቲ ቦዲ ኤሌመንትስ ዘይ አር ሴፓሬትድ ባይ ቲ ሆሪዞንታል ላይንስ ይላል። ይቅርታ እዚህ ጋር ደግሞ ቴብል ቲ ፉት የሚል አለ። ይሄ ደግሞ ፎር ካልኩሌሽን ሪዛልትስ ኤንድ ፉት ኖትስ ያለና ያለ ማለት ነው። መጨረሻ ላይ ለሚኖረው ሪዛልት ለሱ እንጠቀማለን ቲ ፉት የሚለው ማለት ነው። እሺ አሁን ይቅርታ እዚህ ጋር ውጤቱ ይሄ ነው። አሁን እኛ የምንሰራው ፕራይስ ኦፍ ፍሩት የሚለው ካፕሽን ነው። ፍሩት እና ፕራይስ የሚለው በቲኤች ቤተች ነው የተሰራ። ለምን እንዴት እንደው በቲኤች ቤተች እንደተሰራ በመናወቅ በቴብል ሄዲንግ ነው የተሰራ በመናወቅ ስትሮንግ ስላደረጋቸው ፕራይስ ኦፍ ፍሩት ስትሮንግ ካልሆነ ካፕሽን በዲፎልት እንትን አይደለም ስትሮንግ አይደለም። ስለዚህ ስትሮንግ ማድረግ አለብን። እዚህ ጋር የምታያቸው አፕል፣ ኦሬንጅ፣ ባናና፣ ፓይናፕል እና የነሱ ፕራይስ በአጠቃላይ ቴብል ዳታ ናቸው። እና እነዚህ ቦዲ ውስጥ ነው ያለው አራቱ። ፍሩት እና ፕራይስ የሚለው ደግሞ ሌብሎቹ እነሱ ቲ ሄር ላይ ነው ያሉ። ይሄ አፕል፣ ኦሬንጅ፣ ባናና፣ ፓይናፕል ደግሞ ቲ ቦዲ ላይ፣ ቶታል የሚለውና የሱ ፕራይስ ደግሞ የት ጋር ነው ያለ? ቲ ፉት የሚለው ላይ ነው ያሉ። እችን እንሰራታለን ማለት ነው። እዚህ ጋር ስንሰራት እዚህ ጋር ምን አረገ መሰላችሁ? በተጨማሪ እዚህ ጋር ዊድዙን 40% አረገው። ዊድዙ መወሰን ትችላላችሁ የቴብሉን። ሌላ ነገር ደግሞ ሰመሪ የሚባል አለ። አሁን ይሄ ሰመሪ ላይ ምን ጻፈ መሰላችሁ? this table provides information about the price of fruit አለ። ይሄኛው ሰመሪ የሚያገለግል ስክሪን ሪደር ካለ ስክሪኑ ሪደሩ እንዲያነብልን ማለት ነው እንጠቀምበታለን። ካፕሽኑ እንዳልኳችሁ እንደዚህ ያረገ። እዚህ ጋር ለቲ ሄድ እና ለቲ ፉት ቲኤች ነው የምትጠቀመው። ይሄው ቲኤች ነው የተጠቀመ። ነገር ግን ለቲ ቦዲ ግን ምንድነው የምትጠቀሙ? ቲዲ ነው የምትጠቀሙ። አራት ወር አለው ማለት ነው። ይሄንን እኛ እንስራው። አዲስ ኤችቲኤምኤል ፋይል ፈጥረን በአጠቃላይ ሰራነው የቀደሙ ከላይ ወደታችን ነው አንድ ጊዜ። ከዛ በአጠቃላይ ሰራነው ደግሞ ይሆነት ይሄን ይመስላል። ይቅርታ እሺ አሁን 40ኛ ብለን እንሰራለን ማለት ነው። እዚህ ጋር ኒው ኤችቲኤምኤል ፋይል 40 ብለን እንፍጠር። ከዛ እዚህ ጋር ሳይዙን እስከመጨረሻው እናድርገውና ቴብላችንን እንጀምር ማለት ነው። ቴብል ከዛ ቦርደር አንድ እንበለው። እሺ ሌላ የሚያስፈልገን ያለ አይመስለኝም። ካፕሽን አሁን ያስፈልገናል። ካፕሽኑ ግን ስትሮንግ ይሆናል። ካፕሽን እዚህ ጋር ካፕሽን እሺ ካፕሽን ከዛ ስትሮንግ እንላለን። ስትሮንግ ከዛ እዚህ ጋር ማየት አለበት። ይከብዳል። ስለዚህ እያየን ነው የምንሰራ። እዚህ ጋር በቃል ለማስታወስ ይከብዳል። እንደዚህ እናድርገውና ሳይዙን ቀንሰውና ጎን ላይ አድርገን ብንሰራ ነው የሚሻለው። በቃል መያዝ ይከብዳል። እሺ እቺን ቴብላችን የምንሰራት እቺን ቴብላችን የምንሰራት። ስለዚህ እዚህ ጋር ካፕሽኑ ላይ ምን ይላል? ፕራይስ ኦፍ ፍሩት ይላል። ቴብሉ ደግሞ እንደምታዩት ሴንተር ላይ ነው። ስለዚህ አላይን ሴንተር ላይ ባይሆንም ሴንተሩን እናድርገው የተሻለ ነው። ሴንተር እንላለን ማለት ነው። እሺ እንዲታያችሁ እንደዚህ ላድርገው። ሳይዙን ልቀንሰው። ከዛ እዚህ ጋር ምንድነው የምንለው? ፕራይስ ኦፍ ፍሩት ሳይዙን አሁን ትንሽ ልቀንሰው። እሺ ካፕሽኑን እንጻፍ። ከካፕሽኑ በኋላ እንግዲህ ምን የሚለውን እንጠቀም? መጀመሪያ ቲ ሄድ የሚለውን እንጠቀም። ሌላ ምን ያስፈልገናል? ቲ ቦዲ ያስፈልገናል። ቲ ቦዲ ሰዓታችን አልቋል እያለ ነው። እቺን ጨርሳት። ከዛ ይበቃናል። ከዛ የመጨረሻው ደግሞ ቲ ፉት ነው ማለት ነው። ቲ ፉት እዚህ ጋር ቲ ሄዱ ላይ ምን ብዬ ልጻፍ? ስንት ሮ የመጀመሪያው ቲ ሄዱ ላይ ስንት ሮ ነው ያለው? አንድ ሮ ብቻ ነው ያለው። ያህም ፍሩት እና ፕራይስ ያሉበት ነው። ሁለቱ ሌብሎች ያሉበት። ሁለተኛው ደግሞ ቲ ቦዲ ደግሞ ስንት አለው? አፕል፣ ኦሬንጅ፣ ባናና እና ፓይናፕል በአጠቃላይ አራት ሮ ነው ያለው። ስለዚህ አራት ሮ ኮፒ እናደርጋለን ከላይኛው ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ። ከዛ ይሄን ታብን እንጠቀምና እናስጠጋዋለን ማለት ነው። የመጨረሻው ቲ ፉት ነው። እሱም ልክ እንደ እንትና ነው። ልክ እንደ ቲ ሄድ ነው።
ማለትም አንድ ሮ ብቻ ነው ያለው ያም ቶታሉና ፕራይሱ የቶታሉ ፕራይስ የሚቀመጥበት ማለት ነው። ከዛ ይሄን በታብ እናስጠጋዋለን ማለት ነው። አሁን ደግሞ የመጀመሪያው ፕራይስ እና ፍሩት ማለትም ሁለት ዳታዎች ነው ያሉት ነገር ግን በቲኤች ነው የምናስገባው ሄዲንግ ስለሆነ ለፉተሩም በተመሳሳይ ስለዚህ ፍሩት እንላለን እዚህ ጋር መጀመሪያ ግን ፔስት ማድረግ ነበረብኝ ከመጻፌ በፊት ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ እዚህ ጋር ምን እንላለን ፕራይስ አለ ማለት ነው። ከዛ እዚህ ጋር ደግሞ የመጀመሪያው ሮ ላይ ስንት ዳታ ይኖራል ቲዲ ሁለት ዳታ ይኖራል ሁለተኛው ሁለት ዳታ ሶስተኛው ሁለት ዳታ አራተኛው ሁለት ዳታ ይኖራል። ስለዚህ ዳታዎችን ኮፒ እናድርጋቸው ለአራቱም ሮ ከመጀመሪያው ማለት ነው። ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ማለት ነው። ከዛ ይሄኛው የአፕል የሚጀምርበት ነው። ተመሳሳይ የሆኑትን መጀመሪያ እንስራ። ከዛ ኦሬንጅ ከዛ ባናና ከዛ የመጨረሻዋ ፓይናፕል ኤክስፕረስ ከዛ ብራቸውን ደግሞ ስናስገባ በእንትን ነው የምናስገባ እዚህ ጋር አሁን ለምሳሌ ዶላር ምንድነው መሆን ያለበት ኢንቲቲ ኔም ወይም ኢንቲቲ ነበር ነው ተጠቅመን ማስገባት ያለብን እኔ ኢንቲቲ ኔም ተጠቀማለሁ ዶላር ብዬ ከዛ ሴም ኮለን ማለት ነው። ከዛችን ኮፒ አደርጋለሁ ኮንትሮል ፕላስ ሲ ሃሽታግ ነው እንጂ ሃሽታግ ነው ኤንድ እሺ ኤንድ ነው ተሳስቼ ነው ኮንትሮል ፕላስ ሲ ልበላት ከዚህ በኋላ ስለምጠቀማት የመጀመሪያው 0.5 ነው ሁለተኛው ደግሞ 0.5 ሶስተኛው ደግሞ ኮንትሮል ፕላስ ሲ ካልኩ በኋላ $1 ማለት ነው። እሺ ሶስተኛው ደግሞ ፔስት ካረኩ በኋላ $2 የመጨረሻው እንዳልኳችሁ ቲኤች ነው የምንጠቀም ልክ እንደ ቲ ሄዲንግ ቲኤች ነው የምንጠቀም አንደኛው ቶታል የሚገባበት ነው ሁለተኛው ደግሞ ቶታል ብሩ የሚገባበት ነው በዶላር ስለዚህ ዶላር ኮንትሮል ፕላስ ዜድ ዶላሩን ከዚህ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ብለን ፔስት እናድርግ እዚህ ጋር ሄዲንግ ላይ የምትገቡ ቶታል የምትልናት ቶታል እሺ ከዛ ዶላር ብለን እዚህ ጋር ስንት እንጽፋለን 3.75 ማለት ነው። አሁን ፕራይስ ኦፍ ፍሩት ስትሮንግ አድርገናል የቀረን ያለ አይመስለኝም እንየው አጠቃላይ እየሰራ ነው ከዚህ ይሄን ጀምረን የሰራን አሁን ይሄንን ነው ሳይዙን ስቀንሰው ደግሞ አጠቃላይ እየሰራናት እችናት ማለት ነው። አሁን እችን ሪፍሬሽ እንልና እንያት 30 ስንተኛው ናት 30 40ኛው ነው 40ኛው ማለት ነው። ስለዚህ ፕራይስ ኦፍ ፍሩት አለ ፍሩት ፕራይስ አፕል እንደዚህ ቶታል እንደዚህ አለ ማለት ነው። ከዚህኛው ጋር እናነጻጽረው ለማንኛውም ይሳትነው ነገር ካለ ይሳትነው ነገር ያለ አይመስለኝም ጨርሰናል። በሚቀጥለው ስለ እንትና ያለን ስለ ኔስትድ ቴብሎች እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።